የተከበራችሁ የኑሮ በዘዴ ለሴቶች የዩቲዩብ ቻናል ተከታታዮች የተለያዩ የጤና መረጃዎችን የሚያቀርብላችሁ ኑሮ በዘዴ አሁን ደግሞ አዲስ ኑሮ በዘዴ ለሴቶች ብቻ የተለያዩ የጤና የውበትና ህይወትን ቀለል ለማድረግ የሚረዱ መላዎችን ይዞላችሁ መጥቷል። ሰብስክራይብ በማድረግ ቤተሰብ ይሁኑን። እናመሰግናለን። በዛሬ መሰናዷችን የፊቶን ቆዳ ለማቅላት የሚረዱ ቀላል የቤት ውስጥ መላዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። እንከን የለሽ ቆዳ እንዲኖረን የምንፈልገው ሁላችንም ነን። ነገር ግን የፊት ቆዳችንን በአግባቡ ካልተንከባከብነው በቀላሉ የሚጎዳ ነው። የፊታችን ቆዳ ሊጎዱ የሚችሉ ነገሮች የአየር መበከል፣ ጥራታቸውን ያልጠበቁ መዋቢያዎች፣ ከልክ ያለፈ ለፀሐይ ብርሃን መጋለጥ እና የተመጣጠነ ምግብን አለመመገብ ቆዳችንን በቀላሉ እንዲጎዱ ምክንያት ይሆናሉ። በቤት ውስጥ የሚሰሩ የቤት ውስጥ መላዎችን ከመጠቀሙ በፊት መረዳት ያለባችሁ ቆዳው እርስዎ በሚፈልጉት መንገድ መንከባከብ እንደሚችልና ቆዳው ከተለያዩ ባክቴሪያ አምጪ ተዋሲያን እንደሚከላከል እንዲሁም ማንኛውም አይነት የቆዳ ላይ ችግር እንደሚያጠፋ ነው። ጊዜ የማይፈጅ እንዲሁም ወጪ ቆጣቢ በመሆኑ ብዙ ጊዜ ተመራጭ ነው። እንዲሁም ደግሞ ከፀሐይ ብዛት አሊያም ከተለያዩ ችግሮች ምክንያት የፊቶ ቆዳ ሊጠቁርና ሊበልዝ ይችላል። ስለሆነም ቆዳው የፈካና የሚያምር ገጽታን ለመላበስ የሚያስችላችሁ ከዚህ በታች ያዘጋጀንላችሁ ውህደቶችን በመጠቀም የፊቶን ቆዳ መንከባከብ ይችላሉ። አንደኛ፣ ፓፓይና ማር። አዲስና ንጹህ ፓፓይ ከመመገብ ባሻገር ለቆዳው አስገራሚ የሆነ ጥቅምን ይሰጣል። ፓፒን የተሰኘ ኢንዛይምና አልፋ ሃይድሮክሲን አሲድ በውስጡ ይዟል። ይህ ደግሞ ቆዳ ላይ ያለ የሞተ የቆዳ ሴሎችን ያነሳል፣ እንዲሁም ያልጠራ ቆዳን በማንሳት አዲስ ቆዳን ይሰጣል። ሌላኛው ግብዓት ደግሞ ማር ነው። ማር ደግሞ አንቲባክቴሪያ ባህሪ ያለው በመሆኑ ቡግርን ከሚያመጡ ባክቴሪያዎች ቆዳችንን ይጠብቅልናል። ግማሽ ኩባያ የተቆረጠ ፓፓይና አንድ የሻይ ማንኪያ ማር ማዘጋጀት። ቀጥለውም ፓፓዩን በደንብ መፍጨት። ከዚያም ያዘጋጁትን ማር በመጨመር እና ማዋሃድ። ከዚያም ፊቶ ላይ መቀባት። 20 ደቂቃ ማቆየት። በመጨረሻም ለብ ባለ ውሃ መታጠብ። በድጋሚ ደግሞ በቀዝቃዛ ውሃ መታጠብ ይኖርቦታል። ሁልጊዜ ማታ ወደ አልጋው ከመሄዶ በፊት ማታ ይቀቡት። ፓፓይ ለአንዳንድ ሰዎች አለርጂ ሊያስነሳባቸው ይችላል። ስለዚህ አለርጂ በቆዳው ላይ ካለ ፓፓይን ባይጠቀሙ ይመከራል። ሁለተኛ፣ የብርቱካን ልጣጭና እርጎ። ብርቱካን ከቤታችን የማይጠፋ የፍራፍሬ አይነት ነው። ብርቱካን የቆዳ ንጣትን ይጨምራል። በተጨማሪ በቫይታሚን ሲ የታጨቀ ነው። ጥቂት የብርቱካን ልጣጭና አንድ የሾርባ ማንኪያ እርጎን ማዘጋጀት። የብርቱካን ልጣጭ እንዲደርቅሎ ለጥቂት ቀናት ፀሐይ ላይ ማስቀመጥ። ከዚያም የደረቀውን ልጣጭ መፍጨትና በላዩ ላይ ያዘጋጁትን እርጎ መጨመር። አንድ አይነት ውህደት እስከሚሆን ድረስ ማዋሃድ። ሲጨርሱ ፊቶን በንጹህ ውሃ ይታጠቡ። ከዚያም ውህደቱን መቀባት። 20 ደቂቃ ማቆየትና ለብ ባለ ውሃ መታጠብ። ይህን ድርጊት ሁልጊዜ ማታ ወደ አልጋው ከመሄዱ በፊት ይጠቀሙ። ለሁሉም አይነት ቆዳ ይስማማል። ሶስተኛ፣ ቲማቲም፣ እርጎና አጃ። ላይኮፒን የተሰኘ ንጥረ ነገር ያለው ቲማቲም ቀይ ቀለም እንዲኖረው ያደርጋል። እንዲሁም ከልክ ያለፈ ብርሃን ወደ ቆዳው እንዳይዘልቅ ይከላከላል። በቲማቲም ውስጥ ያለው አንቲኦክሲዳንት ቆዳችን እንዲያምር ያደርጋል። ቲማቲምን በሚመገቡት ምግብ ውስጥ ማካተቱም ተመራጭ ነው። በተጨማሪም ቲማቲምን የቆዳ ካንሰር ይከላከላል። አጃ ጤናማ የሆነ ቆዳንም ይለግሳል። አንድ ቲማቲም፣ አንድ የሻይ ማንኪያ እርጎና አንድ የሻይ ማንኪያ አጃ ማዘጋጀት። በመቀጠልም ቲማቲሙን ለሁለት መሰንጠቅና መፍጨት። ከዚያም በጎድጓዳ ሳህን ውስጥ አጃውን መጨመር። ቀጥለውም ቲማቲሙን ውህደትና እርጎ መጨመር። ከዚያም በደንብ ማዋሃድ። አስከትለውም ፊቶን መቀባት። 20 ደቂቃ ቆይተው መታጠብ። ለብ ባለ ውሃ መለቃለቅ ይኖርቦታል። በሳምንት ለ3 ቀናት ብቻ ይህንን ውህደት ማድረግ ወዝ ለሚበዛው ቆዳ ፍቱን እንደሚሆንም ይነገራል። አራተኛ፣ ወተት፣ ሎሚና ማር። ሎሚ ለጤና እጅግ ጠቃሚ ከሆነ ፍራፍሬዎች አንዱ ነው። የጠቆረን ቆዳ ያነጣል፣ እንዲሁም የሚላኒን መገኛ ነው። አንድ የሾርባ ማንኪያ ወተት፣ አንድ የሾርባ ማንኪያ የሎሚ ጭማቂ እና አንድ የሾርባ ማንኪያ ማርን ማዘጋጀት። ከዚያም ሁሉን ግብአቶች በጎድጓዳ ሳህን ላይ መጨመር እናም ማዋሃድ። ከዚያም ፊቶን መቀባት። 20 ደቂቃ ማቆየት። በመጨረሻም ለብ ባለ ውሃ መታጠብ።
ይህንን ድርጊት ሁልጊዜ ማታ ወደ አልጋው ከማምራቱ በፊት ይቀቡት። ለሁሉም አይነት የፊት ቆዳ ይሆናል። ይህ ውህደት በሚቀቡበት ሰዓት ፊቶን የማቃጠልና የመቆጥቆጥ ስሜት ከተሰማውት የሎሚ ጭማቂው ስለሚሆን ውህደቱን ካደረጉ በኋላ በበረዶ ቆዳውን ማሸት ይኖርቦታል። አምስተኛ የሽምብራ ዱቄትና የጽጌረዳ ውሃ ወይም እርጎ። የሽምብራ ዱቄት ጸረ ተባይ ባህሪ በውስጡ ስለያዘ የፊት ቆዳችንን ከሚጎዱ ኢንፌክሽኖች ይከላከላል። የጽጌረዳ ውሃ ደግሞ ቆዳችንን በቂ የሆነ እርጥበት እንዲኖረው ያበረታታል፣ አዲስ ቆዳንም ይለግሳል። 2 የሾርባ ማንኪያ የሽምብራ ዱቄት እና 3 የሻይ ማንኪያ የጽጌረዳ ውሃ ማዘጋጀት። ቀጥለውም ሁለቱን ግብአቶች ማዋሃድ። የጽጌረዳ ውሃ መጠቀም ለወዛማ ቆዳ ተመራጭ ነው። እርጎ ደግሞ ለደረቅ ቆዳ ተመራጭ ነው። ከዚያም ፊቶ ላይ ያዘጋጁትን ውህደት መቀባት። ለ20 ደቂቃ በማቆየት ለብ ባለ ውሃ መታጠብ። በሳምንት ለ3 ጊዜ ማታ ማታ ይቀቡት። ይህን ውህደት ለሁሉም አይነት የፊት ቆዳ ይስማማል። ስድስተኛ ዱባ። ዱባ የአንቲኦክሲዳንት ኃይሉ ከፍ ያለ ነው። እንዲሁም አላስፈላጊ የሆኑ ችግሮችን ከቆዳ ላይ ቀርፎ የሚያነሳው አሲድ በውስጡ አለው። ቤታ ካሮቲን እና እንደ ቫይታሚን ኤ እና ሲ መገኛ ስለሆነ ቆዳን ያጠራል። 2 የሾርባ ማንኪያ በደንብ የተፈጨ ዱባ፣ ግማሽ የሻይ ማንኪያ ማርና ግማሽ የሻይ ማንኪያ ወተት ማዘጋጀት። የተፈጨውን ዱባ ለማዘጋጀት በመጀመሪያ ዱባውን ለ2 መሰንጠቅ እናም የውስጠኛውን ክፍል ለይቶ ማውጣት እናም መፍጨት። ከዚያም በላዩ ላይ 2 የሻይ ማንኪያ ወተትና ማር መጨመር። በመቀጠልም በደንብ ማዋሃድ። ከዚያም ፊቶ ላይ መቀባት። ለ20 ደቂቃ መቆየትና በስተመጨረሻም ለብ ባለ ውሃ ይታጠቡት። ይህንን ድርጊት ማታ ወደ አልጋው ከመሄዶ በፊት ውህደቱን መቀባት በሳምንት ለ3 ቀን ያህል ቢያደርጉት ይመረጣል። የወተት አለርጂ ከሆኑ ደግሞ ወተትን በጽጌረዳ አበባ ወይም በሬት ጄል መተካትና መጠቀም ይችላሉ። ሰባተኛ የድንች ጭማቂ። የድንች ጭማቂ የቫይታሚን ሲ መገኛ ነው። እንዲሁም የአንቲኦክሲዳንት ባህሪ አለው። ይህ ደግሞ የጠቆረን ቆዳ ወይም የበለዘን ቆዳ ከቆዳው ላይ ያነጣል። በተጨማሪም የሞቱ የቆዳ ሴሎችንም ያነሳል። አንድ ድንች ማዘጋጀት፣ ከዚያም ማጠብ እናም መላጥ፣ ከዚያም በትናንሹ መክተፍና በድንቹ ችግር ያለበት ቦታ ላይ ማሸት። ሳይታጠቡ ለ20 ደቂቃ መቆየትና በንጹህ ውሃ መታጠብ። ይህን ድርጊት መጠቀም ከፈለጉ ድንቹን በጁስ መልክ በማዘጋጀት መጠቀም ይችላሉ። ይህንን ድርጊት በሳምንት ለ3 ቀን ያድርጉት። የድንች ጭማቂ ስትጠቀሙ ቆዳችሁ ከደረቀባችሁ ማለስለሻ ክሬሞችን መቀባት ጥሩ መፍትሄ ነው። 8ኛ የሩዝ ውሃና ወተት። የሩዝ ውሃና የሩዝ ዱቄት የኤዥያ ሀገር ሴቶች ለውበታቸው የሚጠቀሙበት ግብአት ነው። ይህ የቆዳ ለስላሳ ጥርት ያለና የፈካና ጤነኛ እንዲሆን ያደርጋል። ከእርጅና በፊት ቀድሞ የሚከሰት የቆዳ መሸብሸብንም ይከላከላል። ግማሽ ኩባያ ጥሬ ሩዝና 4 የሾርባ ማንኪያ ወተት ማዘጋጀት። ከዚያም ጥሬውን ሩዝ መፍጨትና ዱቄት ሲሆን በላዩ ላይ ያዘጋጁትን ወተት መጨመር። ከዚያም ፊቶ ላይ ለ20 ደቂቃ ያክል ተቀብተው ማቆየትና ለብ ባለ ውሃ መታጠብ። ይህን ድርጊት በሳምንት ለ2 ጊዜ ማድረግ። የወተት አለርጂ ከሆኑ ደግሞ በጽጌረዳ አበባ ውሃ ተክተው መጠቀም ይችላሉ። ተጨማሪ ምክሮችን ስለግሳችሁ አንድ ንጹህ ፎጣ ያዘጋጁ። ውሃ ያቁሙና ፎጣውን በመንከር ፊቶን ለተወሰኑ ደቂቃዎች ይሸፍኑበት። ይህንን በፎጣ ላይ ያለውን ውሃ እና እንፋሎት በቆዳው ቀዳዳዎች ላይ ያለውን ቆሻሻ ለማጽዳት ይጠቅማል። ነገር ግን ውሃው የፊቶ ቆዳ እንዳይጎዳ ከሚፈልገው መጠን በላይ መፍላት የለበትም። ሁለተኛ፣ በመቀጠልም እጆን አንቲባክቴሪያ ሳሙና በመጠቀም በሚገባ ያጽዱ። ይህንን በእጆ ላይ የሚገኘውን ጀርሞችን ለማስወገድ ያግዛል። ፊቶን በሚገባ ባላጸዱ እጆች ለማጽዳት መሞከር ከጥቅሙ ጉዳቱ ይበልጣልና ጥንቃቄ አድርጉ። ፎጣው ከፊቶ ላይ በማንሳት የፊት ማጽጃ ካለው እርሱን በመጠቀም ለብ ባለ ውሃ ይታጠቡ። አሊያም ጸረ ባክቴሪያ ሳሙናዎችን መጠቀም ይችላሉ። ሶስተኛ 2 ማንኪያ ስኳርና 2 ማንኪያ የሞቀ ውሃን በትንሽ ሳህን ያዋሃዱና በደንብ ከተዋሃደ በኋላ ተጨማሪ 1 ማንኪያ ስኳር ይጨምሩበት። መልሰውም ስኳሩን ውሃውን በደንብ ማዋሃድ ይኖርቦታል። ከዚያም እጆን በንጹህ ውሃ ካረጠቡ በኋላ የተቀላቀለውን የስኳርና ውሃ ውህደት ፊቶን በደንብ መቀባት። ከተቀቡ በኋላ ጉንጮን፣ ግንባሮንና መላ ፊቶን ክብ እየሰሩ ለ1 ወይም ለ2 ደቂቃ ይሹት። ከዚያም ለብ ባለ ውሃ ይለቃለቁት።
አራተኛ ፊቶን ታጥበው ሲጨርሱ ሎሚ እጆ ላይ በመጭመቅ ፊቶን ለ10 ደቂቃ ያክል ያዳርሱት። ይህንን በፊቶ ቀዳዳ ላይ የቀሩ ቆሻሻዎችን ሙልጭ አድርጎ ለማስወገድ ፍቱን ነው። ይህን የማቃጠል ስሜት ስለሚኖረው ለተወሰኑ ሰከንዶች መታገስ ይኖርቦታል። አምስተኛ በመጨረሻም ቀዝቃዛ ውሃን በመጠቀም ፊቶ ላይ በመጨመር እንደ ቀድሞ ክብ እየሰሩ ለተወሰኑ ሰከንዶች ይሹት። ይህንን ሂደትም ፊቶ ላይ የሚገኙ ባክቴሪያዎችንና ቆሻሻዎችን በማስወገድ ንጹህ ለስላሳና ጥርት ያለ ቆዳ እንዲኖሩት ያደርጋል። ይህንን በየቀኑ ለ1 ሳምንት በማድረግ ውጤቱን ማየት ይችላሉ። አብረውን ስለነበሩ ከልብ እናመሰግናለን።